سلام تينا يستلن هي سات لتاي زجيت نو بزاري سات لتاي زجيت انجدا يزن كرر بنال انجدا تشنا تو عبدو كادر مامي كا نيزرلاند لواردن كا تمانو برنامج بممرات نياري دادتي كا استديو تكنيشانو كا نبيو برهان غار لاند سات ابراناتشو انكويالن اسكا برنامجاتشن فزامي ابراتشون تونو زند غابزنال أتو عبد القادر رياتشنن تقبلو زي حسات استيديو بزوم ويجيت لما درق في قادة نياسلو هونو بأسات سم كالبا مساقنا اللو أنا ملا درقائتو لنجو جا كالبا مساقنا اللو أشي انجدي أتو عبد القادر منالبات أتو عبد القادرن كزي بفيت بتلوجين مسكوت عيتو لما يوكوت أتو عبد القادر ما ميتوفا ما ناتشو استيلا أدمج تملكاج أتاريا لما براريا بساتو أنا عبد القادر ما ميتوفا بالالو تولجي أدوكوت أرمي أكلل ميرا برسي دولانو لا بزوا متاد بامرارنت سرالي كوجي تشالو بتلاجو يبالينا ميرا برسي وردو تلاي بكافيتنيا مرارنر بوالا لايدمو با زون استرادر صفات بيت لاي سريتشالو با ايهاديك زمانه منغست بتلايجو سر بيتوچ تتاثر نبر مجرشا لاي ماكلاوي نا قالتي اكوابي نبركوني سر بيت نبركوني كازا بوالا ودوچي وتيتي با هولاندا غري جنوركنا بتاما مسغنال فاتو عبد القادر እንደ ወደ ሌላ ከመግባታችን በፊት እስር ቤቱን ታሪክ ትንሽ ያጫውቱናል እኔ ማይታርጉ በተለያየ እስር ቤት ነበር ከወረዳ እስከ ማይከላዊ ቃልቲ ተውሎ በጣም አስከፊውና መጥፎ የሚባለው እስር ቤት ማይከላዊ ነበር ኦኬ ማይከላዊ ብዙ ታሪኮች አሉት እና እንዶ ሰዎች ሲገልጹት በትክክል የገለጹትም አይመስለኝም ከባድ እኔ እዛ አይነት እስር ቤት ኢትዮጵያ ውስጥ ይኖራል ብዬ አልገምትም ነበር በአመራር ደረጃ አውቄት ይፈራ እንደዛ አይነት እስር ቤቶች ኢትዮጵያ ውስጥ ይኖራሉ ሰው በዛ አይነት ደረጃ ይሰቃያል የሚል ግምት አልነበረኝም በኋላ ላይ ራሴ ይሄን እስር ቤት ኖርበት አይቻለሁ የተለያዩ አይነት ክፍሎች አሉት ለማ ክፍሎች ኖርማሊ እዛ ለታስረ ሰው መግለጡ ቀላል ቢሆንም ያንን እስር ቤት ላላየ ሰው የማይክላዩን ሁኔታ ተንትኖ መናገር ድራማ ይመስላል ትክክለም እንተቆት ያጋነኑት ይመስላል የተጋነነ አይደለም እና እዛ እስር ቤት ውስጥ ብዙ ሲቃየች ነበር በኋላ ላይ ወደ ፍርድ ቤት ነበር የቀረብኩት ፍርድ ቤት ቃልቲ ነበር ኖርማሊ ፍርድ ቤት ቀጠሮን ስከታተል የነበረው ይሄን እስር ቤትን ታሪክ ለሌላ ፕሮግራም ብንተውና ሌላ ስለሀገር ጉዳይ ብንጉያይ ጥሩ ይሆናል ምክንያቱም የማይክላይ ጉዳይ ሁን ታሪክ ሆኖ አልፏል ያን ታሪክ እንደ ታሪክ ጽፈን ለአንባቢ ወይ ለቀጣው ትውልድ ብናስተላልፍ ጥሩ ይሆናል ብዬ አስባለሁ በጣም ጥሩ እንግዲህ እነት ነው የማይክላይ ታሪክ ብዙ ነው እንግዲህ ምናልባት ያን ህይወቱላችንም ስላለፍ ነው ላላዩት እንደተባለው በመጻፍና በተለያዩ ነገሮች ቢቀርብ ጥሩ ነው ግን ከዛ ታሪክ መማር አለብን የምለውን አቋም አለኝ እኔ እስቲ አሁን እንግዲህ የዛን ሰዓት ያ ሁሉ ሰው ማከላይ ታስሯል ተገርፏል እግሩናቷል በጣም ብዙ ነገር ተደርጓል ማከላይ እስር ቤት ሲባል ቀላል ይመስላልና እኔ እንኳን ማቆ ለምሳሌ ሳይቤሪያ መባል እስር ቤት ለምሳሌ እጅግ በጣም ከባድ 24 ሰዓት ብራን የማይገኝበት ሰው የካቴና ድምጽ ባየ ሰዓት እጅግ በጣም የጭንቅላት ሰቀቀን ውስጥ ገብቶ እኔ ሆን እንደ ተወስጄ የምገረፈው ይሌ ነበረበት እስር ቤት ነበር ያ ሁሉ ነገር የሆነው እንግዲህ ኢትዮጵያ ውስጥ ለውጥ መጥቶ የዜጎች በጋራ አብሮ የመኖር ዋስትና ተጠብቆ ዜጎች በየትኛውም ቦታ ላይ ሰርቶ የመብላት ወልዶ የመሳም የመነገድ የመንቀሳቀስ መብታቸው እንዲከበር ፍታይ ሀብት ክፍፍል እንድኖር
ነበር እንግዲህ እና ያ ሁሉ ነገር በለውጥ መጣ በተባለበት ሰዓት እንግዲህ የተወሰኑ ነገሮች ታይተዋል እና እነዛ የታገልንለት ድፍን የኢትዮጵያ ሕዝቦች የተገረፉበት ብዙ ስቃይ ያዩበት በለውጡ መንግስት ውስጥ ይመጣሉ ተብሎ ይገመት ነበር እና አሁን አንዳንድ ነገሮች አሉ እንደው ኢትዮጵያ በለውጡና በለውጡ አመራር የነበሩት መልካም እድሎች ተስፋዎች ምን ነበሩ ለውጡንስ ምንድን ነው ያጋጠመው ያለው አሁን የምናየው ነገር እንዴት ነው የምንረዱት እርሶ ያ ለውጥ በኢትዮጵያ ለውጥ ከመጣ አትሊስት 5 አመታትን አስቆጠረን ይመስለኛል በእነዚህ 5 አመታት ውስጥ የተለያየ አይነት ሪፎርሞች ተደርጓል ቀደም ካነሳናቸው ባነሳናቸው እስር ቤቶች ሲሰቃዩ የነበሩ እስረኞች ተለቀዋል በውጭም በውስጥ በሀገር ውስጥም ያሉ የፖለቲካ ድርጅቶች በነፃነት እንዲንቀሳቀሱ ተደርጓል በኋላ ግን ይሄ ሁኔታ ሳይቆይ በተለያየ ሁኔታ ወደ ሌላ አቅጣጫ ተቀይሯል ለምሳሌ ጽንፈኝነት ወደ ጫፍ ወጥቷል ኢትዮጵያ ውስጥ ከየትኛውም ጫፍ ጽንፈኝነት ከማንኛውም ብሔር ቢሆን ጽንፈኝነት ነው በሁለተኛ ደረጃ ኢትዮጵያን ጦርነት አጋጥሟታል ይሄን ጦርነቱን በከፍተኛ ደረጃ ገፍቶ መንግስቱን ወደ ጦርነት ያገባው ቲፒኤልኤፍ ነበር ይሄ ጦርነት ተጠናቋል በሌላ በኩል ደግሞ መንግስት በእነዚህ በውስጥና በውጭ የውጭ ጫናም ነበር ይሄን ጦርነት በዚህ ጦርነት ላይ ከጦርነቱ ጋር ተያይዞ ከፍተኛ የውጭ ጫና ነበር ያም ሆነ ይህ መንግስት እነዚህን ሁኔታዎች ለመቆጣጠር በተለይ በጦርነቱ ላይ ከፍተኛ ፍሬቱን በከፍተኛ አዙሮ ጦርነቱ ላይ አዙሮ ነበር በዚህ ሁኔታ ላይ ምንድነው የተፈጠረው ይህን ምቹ ሁኔታ በመፈጠር በአገሪቱ ውስጥ ሌብነት ተንሰራፍቷል ለውጡ በተለይ በታቀደው አቅጣጫ እና ህዝቡ በፈለገው አቅጣጫ እንዳይንቀሳቀስ እንቅፋት የሆኑ ጉዳዮች ተከስቷል ከነዚህ ጉዳዮች በዋናነት እኔ የምታየኝ በአመራር አካባቢ ያለው ክፍተት ነው በአመራር አካባቢ ያለው ክፍተት የአመራሩ ችግር የዓለም አቀፍ ጫናና የሰላም ችግር ኖርማሊ በተለያዩ ክልሎች የሚከሰተው የሰላም ሁኔታ ከዛም በተጨማሪ ጦርነቱ ኮሮና ሁሉ ተደማምሮ የለውጡን አመራር ከፍተኛ ችግር ገጥሞታል ከዚህ ችግር ለመላቀቅ መንግስት የተለያየ አቅጣጫ ወስዷል በተለያየ ጊዜ ሪፎርም አድርጓል ጦርነቱን በሰላማዊ መንገድ ሊጠናቀቅ አድርጓል ያም ሆነ የአሁን ኢትዮጵያ ውስጥ ያለው አጠቃላይ ለውጡና የለውጡን አመራር ያጋጠመው ችግር የዚህ ሁሉ ድምር ውጤት ሆኖ በዋነኛነት እኔ ችግሩ የሚያተኩረው አመራሩ ላይ ይመስለኛል በጣም ጥሩ ነው እንግዲህ ይሄንን ካሉኝ ምንድነው በብልጽግና ውስጥ ለምሳሌ ወይንም በዚህ በለውጡ መንግስት እንግዲህ የለውጡ መንግስት ብለን የምንለው የዚህ አምስቱ አመት ነው የአመራሩ እንግዲህ ሁሉንም አመራር አይደለም የተወሰኑ አመራሮች የብቃት ማነስ የስግብግብነት የሌብነት እና ሌላውን የበይ ተመልካች የማድረግ ነገሮች እየተስተዋሉ ነው ይሄንን መንግስት አይቶ ፈትሾ ሌባውን ለህግ ማቅረብ ያልቻለው ተጠያቂነት ማስፈን ያልተቻለበት ምክንያት ምንድነው ይላሉ እንግዲህ እርሶ በፖለቲካው ዓለም በአመራርነትም ቆይቷል ከዚህም አልፎ ወደ ትግሉ ዓለም ገብቶ በኢትዮጵያ ውስጥ እጅግ በጣም አስቸጋሪ የተባለውን የከፋ እስር ቤት ቀምሷል የዛን ሰዓት እርሶ የታገሉለት ነገር በአሁን ሰዓት እየሆነ አይደለም ዛሬም በኢትዮጵያ ውስጥ ዜጎች ይታሰራሉ ዜጎች ይፈናቀላሉ ዜጎች ይገደላሉ ይሄ የሚሆነው በብልጽግና ውስጥ ሰርጎ የገቡ ምናልባትም አንዳንድ ዜጎች ታስቦበትና ታቅዶበት የሚደረግ ማፈናቀል ግድያ ሁሉ አለ ብሎ ያነሳሉ ይሄን ማስተካከል ያልቻለበት መንግስት ምን አይነት ችግር ቢገጥመው ነው ብሎ ነው የሚያስቡት እኔ በዋናነት ብልጽግና አንድ ወጥ ፓርቲ ነው ይሄ ፓርቲ የአማራ ብልጽግና ፓርቲ የኦሮሚያ የሲዳማ የቅርንጫፍ መስሪያ ቤቶች አሉት በዋናነት አንድ ወጥ ፓርቲ ነው አመራሮች
ወደ ስልጣንም የመጡት ባጠፉትም ጥፋት ተገምግሞ ለሕግ የሚቀርቡት በመጀመሪያ ደረጃ በፓርቲ አሰራር መሆን አለበት ብዬ አምናለሁ። ይህንን የፓርቲ አመራር በደንብ መተግበር ሌብነቱን በሕዝቡ ላይ የሚደርሰውን ሰቆቃ መቀነስ የሚቻል ይመስለኛል። ይሄ በደንብ የተሰራበት አይመስለኝም። እዚህ አካባቢ ላይ ትልቅ ክፍተት ያለ ይመስለኛል። ሁለተኛው ለዚህ ሁሉ መንስኤው የፓርቲ በፓርቲ ደንብና አሰራር መሰረት ሰዎች ወደ ስልጣን አለማምጣታቸው ነው። ወደ ስልጣን አለማምጣታቸው ችግር ያለበት ይመስለኛል። ይህም በዋናነት አንደኛ ሰዎች ወደ ስልጣን የሚመጡት ጉቦ በመስጠት ነው። በዋናነት እኔ አሁን ቢያንስ ለሁለት ዓመት አካባቢ ኢትዮጵያ ውስጥ ነበርኩ። የተለያየ ቦታ ሄጄ አይቻለሁ። ወደ ስልጣን ለመምጣት ጉቦ ሰጥቶ የሚመጣ ሰው አንደኛ በብቃት አልመጣም ማለት ነው። ብቃቱ የለም። ብቃቱን ያሟላው ጉቦ በመስጠት ነው። ጉቦ ከሰጣ በኋላ ይሄ ሰው ያንን የሰጠውን ገንዘብ ለመመለስ ወደ ሌብነት ነው የሚመጣው ማለት ነው። ራሱም ሰርቆ ያንን ገንዘብ መመለስ ወደሚችልበት አቅጣጫ ነው የሚንቀሳቀሰው። ይሄ የሌብነትን ሰርክል የሚያስፋፋ እንጂ ለህዝቡ ምን ማድረግ አለብኝ ብሎ አቅዶ የሚመጣ አመራር እንደሌለ የሚያሳይ ነው። ይህ ደግሞ ይህ በሌላ አቅጣጫ ተመልሶ ሰላምን ወደ ማደፍረስ ነው የሚመጣው። ምክንያቱም አንደኛ በብቃታቸው ወደ ስልጣን ያልመጡ ሰዎች ያለ ብቃት ፊት ለፊታቸው ተቀምጦ የሚመሯቸውን ሰዎች አይቀበሉም። እነዚህ ሰዎች ተቀባይነት የላቸውም። አመጣጣቸው ይታወቃል። በጉቦ እንደመጡ ይታወቃል። ይሄ የፖለቲካ ተቀባይነታቸውን የሚያሳንስ ሰዎች በብቃታቸው ከሁሉ ማንነት እዚህ ቦታ ላይ መታየት የሚገባው ነገር ሹመትን የሚያክል ነገር ሰው በገንዘብ ሸጦ ሰው ሲሾም በሌብነት ወደ ስልጣን የመጣው ሰው ቀጥታ ወደ ሌብነት ነው የሚሰማራው። ይሄ ወደ ሌብነት የሚሰማራው ኃይል ብቻውን ሳይሆን ሌሎች ሰንሰለቶችን ይዞ ስለሚሰማራ ሌብነቱ ተመልሶ ለሰላም እጦት፣ ለህዝቦች መፈናቀል፣ ምክንያቱም ለህዝቡ ደንታ የሌላቸው ሰዎች ወደ አመራርነት ይመጣሉ ማለት ነው። እነዚህ ሰዎች ወደ ስልጣን እንደመጡ በመጀመሪያ የሚያደርጉት ነገር ለምሳሌ እኔ ወደ ስልጣን ልመጣ ለያሬድ ገንዘብ ሰጥቼ መጥቼ እንደሆን የመጀመሪያ ስራ ይሄንን ገንዘብ መመለስ ነው። ይህንን ገንዘብ ለመመለስ እኔ መስረቅ አለብኝ። በዚህ ስርቆት የተሰማሩ ሰዎች የህዝብ የኑሮ ውድነት የሚባለው ነገር፣ የህዝቦች መፈናቀል፣ ሌሎች ችግሮች ምንም አይታያቸውም። ይሄ በአገሪቱ ላይ ብዙ ቀውስ እያስከተለ ስለሆነ እኔ መንግስት ይህንን ሳይሰማ ቀርቶ ዝም ያለም አይመስለኝም። ምን አይነት ችግሮች እንዳጋጠሙት እና በተለይ የዶክተር አብይ መንግስት ይሄን ችግር እንዴት እንደ ችግር አይቶ መዋቅሩን ፈትሾ እንዳላጸዳ ነው ጥያቄ የሚሆንብኝ። በጣም አስደንጋጭ ነገር ነው የሚያነሱልኝና በብልጽግና ውስጥ ሹመት በገንዘብ የሚሰጠው እንግዲህ ሰጪው ሊሆን ይችላል። ተቀባዩ በዚህ ደረጃ ጉቦ ተቀብሎ ወደ ሹመት ሰዎችን የሚያመጣ ከሆነ የብልጽግና ፓርቲ እንደ ፓርቲ አለ ማለት ይቻላል። ይሄ እንዳጠቃላይ ሁሉ የፓርቲ አመራር ሁሉ የፓርቲ መዋቅር ይሄን ያደርጋል ማለት አይደለም። በተለይ ይሄ በሚኒስትር መስሪያ ቤቶች አካባቢ ያሉት በክልል አካባቢ ያለ ችግር ላይሆን ይችላል። አሁን የህዝቡ ችግር ያለው በመንግስት መዋቅር ውስጥ ኢትዮጵያ ውስጥ አራት ስትራክቸር ነው ያለው፣ የፌዴራል መንግስት፣ የክልል መንግስት፣ የወረዳ መንግስት እና የቀበሌ መንግስት ነው ያለው። የቀበሌ ስትራክቸር ነው ያለው። በእነዚህ ስትራክቸሮች ውስጥ አሁን የዞን ስትራክቸር የለም በኢትዮጵያ ህገ መንግስት ላይ። ህገ መንግስቱን ብትፈትሸው ዞን ወይንም ክፍለ ሀገር የሚል ስትራክቸር የለም። ዞን የተቀመጠው ለምንድን ነው? አንድ የክልል አመራር አንድ ለምሳሌ የኦሮሚያ ክልል ፕሬዚዳንት እያንዳንዱን የኦሮሚያን ወረዳ በቀጥታ ዳይሬክትሊ ማስተዳደር ስለሚከብደው ዞን የሚባል ስትራክቸር አስፈለገ ማለት ነው። የዞን ስትራክቸር ያስፈለገበት ዋናው ምክንያት ክልሎች በቀጥታ ወረዳዎችን ማግኘት እና ማስተዳደር ስለሚያቅታቸው፣ ይሄ ዞን ማለት የክልል መስሪያ ቤቶች ተወካይ ማለት ነው። ለምሳሌ አንድ የዞን አስተዳዳሪ የፕሬዝዳንቱ ተወካይ ነው። የትምህርት ቢሮ ኃላፊ የኦሮሚያ ወይም የአማራ ክልል የማንኛውም ክልል ይሁን የዚያ ክልል የቢሮ ኃላፊ ተወካይ ማለት ነው። እነዚህ ተወካዮች በህዝብና በመንግስት መካከል እንደ ልዩ ሆነው የሚያገለግሉ ናቸው።
ስለዚህ እዚህ አካባቢ ላይ በዞን እና በወረዳ ላይ ያለው ሁኔታ ካልተቀየረ ኢትዮጵያ ውስጥ እዛ አካባቢ ያለው መዋቅር ካልተቀየረ እዛ አካባቢ ያለው ስትራክቸር ካልተፈተሸ ህዝቡን ብልጽግና ከመሰረቱ እንደደገፈ ለምሳሌ ይህን የምልበት ምክንያት እንደ ብልጽግና የህዝብ ድጋፍ ያገኘ ፓርቲ ኢትዮጵያ ውስጥ ያለ አይመስለኝም። ግን ይህንን እየሸረሸረ ያለው የራሱ መዋቅር የብልጽግና መዋቅር ስለሆነ መንግስት ይህን መፈተሽ አለበት። ብልጽግና እንደ ፓርቲ አለ ወይስ የለም ለምለው ነገር ኖርማሊ ኢታች ያሉ መዋቅሮች ይህን ስላደረጉ ፓርቲው የለም ማለት አይቻልም። ፓርቲው አለ፣ ጠንካራ ፓርቲ ይመስለኛል። ይሄም ጥንካሬውን ከላይ ሳይሆን እስከታች አውርዶ ህዝብን አወያይቶ ህዝብን ችግር በመስማት እነዚህ መዋቅሮች ካላስተካከለ ፓርቲው ወደ ችግር ሊገባ ይችላል። በእርግጥ እርስዎ ያሉት ነገር እንደው በዚህ ደረጃ መስማቴ ነው አስደንጋጭ የሆነው እንጂ በተደጋጋሚ ጊዜ እሰማለሁ። እርስዎ ምሉኝ አሁን ከዞን ጀምሮ ወደ ወረዳ ያለውን ነው። ለምሳሌ በዞን ደረጃ ከክልል ወደ ዞን የሚላኩ ሰዎች አሉ፣ ድጋፍ ሰጪ የሚባሉ ብዙ ጊዜ የምናያቸው እና አንዳንድ ችግሮች በሚፈጠሩበት ሰዓት እዛ ሄዶ ችግር እንዲያዩ ከላይ እንግዲህ ዋናው ክልል እስካልን ከክልል ነው የምላኩት፣ ዞን የክልል ተወካይ ነው። ስለዚህ ከክልል የምላኩ ሰዎች ለምሳሌ በኮሚቴ ደረጃ ተቋቁሞ አንድ ዞን ላይ ችግር አለ ከተባለ ችግሩን ሊፈቱ ይወርዳሉ። እነዛ ችግር የሚፈቱትን ሰዎች ሆቴል አስቀምጦ ፍየል እያረዱላቸው ገንዘብ እየሰጧቸው ምንም አይነት የህዝቡን ችግር ወደ ክልል ይዞ እንዳይሄዱ የሚያደርጉ አመራሮች እንደነበሩ መረጃ አለኝ። አሁን የፕሮግራሙ ዓላማ ስላልሆነ እንጂ የዞኑን ስም ሁሉ መጥቀስ ይቻላል። እነኚህ ከዞን የተላኩ ሰዎች እንደውም በዚህ አጋጣሚ ችግር አለ ከተባለ እዛ አካባቢ የራሳቸውን ጎሳ ዘመድ ለመሾም ምቹ አጋጣሚ ፈጥሮ የሾሙ ሰዎች አሉ። እንደ ምሳሌ ኦሮሚያ ክልል የተፈጠሩትን በቅርብ ጊዜ እማቆ ነገር አለ። እንዳልኩት የፕሮግራሙ ዓላማ ስላልሆነ ይህንን አናነሳም። ይሄ እንግዲህ በዚህ ደረጃ ሰው ገንዘብ እየተቀበለ እንደውም አንድ ጊዜ ምንድን ነው ያለኝ፣ እንግዲህ የምናነሳው ነገር ሁሉንም አመራር አይመለከትም፣ ሌቦቹንና ሆን ብሎ የብልጽግና መንግስት እንደ ፓርቲ እንዳይቀጥል የሚያደርጉ አገር እንደ አገር እንድትቀጥል የማይፈልጉ አካላት እንደሆኑ አድማጭ ተመልካች ይረዳናል ብለን እናስባለን። ይሄ ብቻ አይደለም፣ አሁን ገንዘብ መስጠት ብቻ አይደለም፣ ሰዎች በጎሳ በሃይማኖት በአካባቢ ልጅነት ይሾማሉ የሚባል ነገር አለ። ይሄ ከዚህ ጋር ተደማምሮ በዚህ ሁኔታ ከቀጠለ ብልጽግና እንደ ብልጽግና ምን ሊያጋጥመው ይችላል? የፓርቲ ዲሲፕሊን ከተጣሰ፣ ይሄ ነገር ማስተካከያ እርምጃ ካልተወሰደ፣ በየጊዜው ዜጎች የሚያቀርቡት የሰላም እጦት ችግር፣ የኢኮኖሚ አሻጥር በህዝቡ ላይ የሚደረገው በሌቦቹ ከመሬት መፈናቀል፣ የሌቦች ከቤታቸው በጠራራ ፀሐይ መፈናቀል፣ መታሰር፣ ይሄ ሁሉ ተደማምሮ ወዴት ሊወስደን ይችላል? ዜጎች እርሶ ማዕከላዊ እስር ቤትም ብሏል። ዛሬ እኮ የፖለቲካ ፓርቲ አመራሮች ፍርድ ቤት ለቋቸው ፖሊስ አፍኖ ያሰራቸው እኔም አውቃቸዋል። ለምሳሌ የካፋው አመራሮች፣ የአባው አመራሮች እስር ቤት ያሉ አሉ፣ ፍርድ ቤት የለቀቃቸው። የዚህ ሁሉ ድምር ውጤት ወዴት ሊወስደን ይችላል? እኔ ባለኝ መረጃ መሰረት ኖርማሊ ይሄ ሌብነትን የሚመለከት ነገር በአንድ ክልል የተወሰነ አይደለም። እንደ አገር ትርድ በሆነ በሚመስል ሁኔታ የተዘረጋ ሰንሰለት ይመስለኛል። ለምሳሌ ይሄ ችግር ያለው አሁን ኮሚቴዎች ተዋቅረው ከክልል ወይም ከፌዴራል መንግስት ወደ ወረዳና ወደ ዞን የሚሄዱት ወደ ሁሉም ክልል ነው። በሁሉም ክልል ያለው ሁኔታ ተመካክሮ ይስሩ። እንዴት እንደምትሰራም በማይታወቅ ሁኔታ ሰዎቹ እዛ ሄዶ ያለውን ችግር አይቶ ከመመለስ ውጭ ተጋብዘው ከዞን አመራሮች ጋር ተስማምተው እነሱን እያሞገሱ ሲመለሱ ነው የሚታየው። ችግሩን ከማየት ፋንታ የነዛ ሰዎች ዞን ላይ ያሉትን ሰዎች ወይም አመራሮች ዝምድናቸውን አፍርቶ የሚመለሱ ይመስላል። እኔ አሁን ይህን ኢንፎርሜሽን ያለን ከሁሉም ክልል ነው። ለምሳሌ እዚህ ውጭ ላይ ሁሉ ከሁሉ ክልል ያለ ሰው ስላለ በእያንዳንዱ ክልል ያለ ኢንፎርሜሽን አለን። እዛም አብሮን ድሮ የሰሩ በተለያየ አቅጣጫ የምናገኛቸው ሰዎች አሉ። እኔ ባለኝ መረጃ መሰረት ይሄ በኦሮሚያ ክልል ብቻ ሳይሆን በሁሉም ክልል ያለ ችግር ስለሆነ
እንደምሳሌ ነው የወሰር ነው የኦሮሚያውን እንጂ አጠቃላይ ነው ሁሉንም አለን እኛም በቂ መረጃ አለን ትክክል እና ብልጽግና ራሱን ማጽዳት ከፈለገ ማዋቅሩ ሙሉ በሙሉ ነው ማጽዳት ያለበት በብልጽግና ውስጥ ተሰክስጎ አንዳንዱ ብልጽግና የተለማ ለማሳካት የምተጉ አመራሮች እንዳሉ ሁሉ ሌሎች ይህን የሚያደናቅፉ ራሳቸው ጥቅም ብቻ የቆሙ እና በሁለት አቅጣጫ በሁለት ፓርቲ መሀልም የሚዋጅቁ አመራሮች ስላሉ ብልጽግና ይህንን ካላጸዳ ራሱን በዚህ አቅጣጫ በአመራር ደረጃ ራሱን ካላጸዳ ለህዝብ አደርጋለሁ የሚላቸውን ግቦች ሁሉ ማሳካት ስለማይችል እዚህ ላይ ማተኮር አለበት። በጣም ጥሩ። እስቲ ሌብነት የሚል አንስተናል። ሌብነት ከምን አንጻር ነው ለምሳሌ የሚገልጹት? እርስዎ ለምሳሌ የሰሙት የሌብነት አይነቶች እንዴት እንጥቀሳቸው? ለምሳሌ አሁን የመሬት ሌብነት ዝርፊያ አለ ይባላል። ሰው አገልግሎቱን በገንዘብ እንዲገዛ እየተደረገ ነው ይባላል። እንዳልነው ሹመት በገንዘብ እየተሰጠ ነው ይባላል። እስቲ ስለ መሬት ሌብነት ብናነሳ የሚያውቁት ነገር ካለ ያ መሬትን በተመለከተ እኔ ስፔሲፊክ የሆኑ መረጃዎች የሉኝም። ግን ኢትዮጵያ ውስጥ ያለው ነገር ኢትዮጵያን አሁን በመሬት ጉዳይ ይሁን በቤት ሽያጭ ጉዳይ ይሁን በማንኛውም አቅጣጫ ላይ አሁን ቤት ይከራያለሁ ብለህ ኢትዮጵያ ውስጥ ብትንቀሳቀስ ከባል ቤቱን ከሚያከራይ ግለሰብ አይደለም የምትገናኘው፣ ከደላላ ነው የምትገናኘው። ይሄ ደላላ የፈለገውን ዋጋ ነው የምነግርህ፣ የፈለገውን ዋጋ። ይሄ ማለት ለምንድን ነው ይሄ ዋጋ እሱ የሚያስቀምጠው? ኮሚሽን ስለሚያገኝ በኮሚሽኑን ለማግኘት ከዋጋውን ከፍ አድርጎ መናገር አለበት። አሁን ኢትዮጵያ ውስጥ በዝቅተኛ ደሞዝ የሚኖሩ ሰዎች ቤት መከራይቶ የማይችሉበት ደረጃ ላይ ደርሷል። ምክንያት ይሄ ማለት ምንድን ነው? ስትራክቸርድ የሆነ የቤቶች የክራይ ዋጋ በምን ስሌት እዛ ደረጃ ላይ እንደደረሰ እኔ አይገባኝም። በምን ስሌት? ምክንያቱም አንድ በአንድ ሀገር ውስጥ የሚከራይ ቤት ከኑሮ ኢኮኖሚ ከሀገሪቱ የኑሮ ደረጃ ጋር ነው መሆን ያለበት እና በስልሳ ሺህ በሰባ ሺህ በመቶ ሺህ እየተባሉ ለምሳሌ አዲስ አበባ ውስጥ የሚከራዩ ቤቶች በዛ ዋጋ ሰዎች እንዴት ተከራይቶ መኖር እንደሚችሉ ግራ የሚያጋባ ነው። ይሄ ማለት አገሪቱን ወጥሮ የያዘው ደላላ ነው ማለት ነው። ደላላው የራሱን ኮሚሽን ለማግኘት የእያንዳንዱን ነገር ዋጋ ይወስናል። የመሬት ዋጋ ይወስናል። የጉቦ ዋጋ ይወስናል። ምክንያቱም አሁን ሌቦች አመራሮች አሉ ብለን አሁን ቅድም ባነሳናቸው ሰዎች መካከልና በጉቦ ሰጪው መካከል ደላላ ነው ያለው። እነዚህ ደላላዊ ናቸው ይሄ ዋጋ የሚወስኑት። ኮሚሽኑን ለማግኘት እነሱ የፈለጉትን ዋጋ ወስኖ ስለሚያቀርቡ፣ ስለዚህ ሀገሪቱን ወጥሮ የያዘው በአመራርና በፓርቲ የሚሆን በሌሎች አመራሮች መካከል ያለውን ሁሉን ሰንሰለት ወጥሮ የያዘው ደላላ ነው። በደላላ አገር ተመርታ መድረስ እንደምትችል መገመት ይቻላል። ለምሳሌ እኔ አንድ የገጠመኝ ነገር ቦሌ ቡልቡላ አካባቢ አንድ ሰሞን የሆነ ቤት የምሰራ ቤት አየሁና ለመሸጥ እንደሚገነቡ ነገሩኝ። እና ይሸጣል? አዎ። ስንት ነው ዋጋው ስላቸው 10 ሚሊዮን አሉኝ። ከሁለት ወር ነው ከሶስት ወር በኋላ ተመልሼ ያንን ቤት ሳይ ኦልሬዲ ተጠናቋል። ስንት ነው ስላቸው 20 ሚሊዮን አሉኝ። እና ይሄ ማለት በምን ሂሳብ ይሄ ቤት 20 ሚሊዮን እንደሚያወጣ አይታወቅም በምን ሂሳብ። ስለዚህ ይሄን ሂሳብ የምነግሩ ደላሎች ናቸው። እና ያን ነገር ወጥሮ የያዘው ሁሉን ነገር የኑሮ ውድነቱን ሁሉን ነገር የኑሮ ውድነትና ሌሎች ነገሮች ሌሎች ተያያዥ ከእነሱ ጋር የሚያያዙ ጉዳዮች ቢኖሯቸውም በዋናነት ይሄን ነገር ወጥሮ የያዘው ሌብነትና ከሌብነቱ ጋር የሚሰሩ ደላሎች ናቸው። በጣም ጥሩ። አሁን እንደው እንደ ኢትዮጵያ ይስተዋላሉ ከሚባሉ ችግሮች የዚህ ኑሮ ውድነት ከዚህ በኢኮኖሚ ዘርፉ የሰላም እጦት፣ የማህበራዊ ችግር፣ የጸጥታ ችግር አሉ። ከዚህ ሁሉ በላይ የዚህ ሁሉ ችግር መሰረት የሆነው የብሔር ፖለቲካ ነው፣ ወይንም የብሔር ፖለቲካ ከታሰበለት ዓላማ በላይ ጽንፍ ረግጦ ዜጎች በጋራ አብሮ እንዳይኖሩ እያደረገ ነው የሚሉ አሉ። ቅድም መግቢያው ላይ እርስዎ አንስተዋል፣ ጽንፈኝነት ኢትዮጵያ ውስጥ በጣም ተንሰራፍተዋል ብሏል። ከዚህ ቀደም ለምሳሌ በአማራ ፖለቲካ ውስጥ የአማራ ብሔርተኝነት በዚህ ደረጃ ሲቀነቀን ታይቶ አይታወቅም። አሁን የምናየው ነው አማራ ክልል ያለው ሁኔታ። የትግራይ ክልሉን አይተናል፣ ኦሮሚያ ክልል ያለውን አይተናል። ይሄንን የሶስቱን ክልል ብቻ ብናይ የብሔር ፖለቲካ ከታሰበለት ዓላማ ውጪ
ወደ ጽንፈኝነት ደረጃ ሄደዋል። ይሄንን ነገር እንዴት ነው መለከቱት እርሶ? ኢትዮጵያ ውስጥ በመሰረቱ የብሔር ፖለቲካ ችግር ያለው አይመስለኝም። እኔ የብሔር ፖለቲካ በመሰረቱ ችግር የለውም። አተገባበሩ ችግር ሊኖረው ይችላል። እሱን ነው እያልኩ ያለሁት። አሁን ምንድን ነው የብሔር ፖለቲካን ያጠኑ ሰዎች የብሔር ፖለቲካ ማለት አስፈላጊነቱን ሲናገሩ ዜጎች የጋራ ማንነታቸውን፣ ቋንቋቸውን፣ ባህላቸውን፣ ኢኮኖሚያቸውን፣ እምነታቸውን በጋራ የሚያሳድጉበት ነው። በዛ ደረጃ ችግር የለውም። ነገር ግን ከዚህ ከታለመለት ዓላማ ውጪ ወጥቶ ዜጎች በጋራ አብሮ እንዳይኖሩ እየተደረገ ነው እየተባለ ነው። እንዳልኩት የብሔር ፖለቲካ በመሰረቱ ችግር የለውም። ኢትዮጵያ የብሔር ብሔረሰቦች ሀገር ናት። ከሰማይ ቋንቋዎች ከሰማንያ በላይ የሚሆኑ ብሔር ብሔረሰቦች የሚኖሩባት ሀገር ናት። እኔ አጋጣሚ እዚህ ኢንተርናሽናል ሪሌሽንስ ብዙ ጽሁፌ እዚህ ላይ ነበር። ኢትዮጵያ ያሉ ብሔሮች የራሳቸውን መብት የሚያስከብሩበት ስትራክቸር ትቷል። አህዳዊ ስርዓት እንደማያዋጣ እና የኢትዮጵያ የመጨረሻው መፍትሄ ፌዴራሊዝም እንደሆነ ሁሉም የምረዳ ይመስለኛል። አሁን ችግሩ ያለው በብሔር ሳይሆን የብሔርን ፖለቲካ በብሔር ፖለቲካነት ሌሎች አጀንዳቸውን ማራመድ በሚፈልጉ ኃይሎች ላይ ይሆናል እና ኢትዮጵያ የብሔር ፖለቲካው የሰላ ጫፍ ጽንፈኝነት ደረጃ ላይ አልደረሰም ነው የምሉኝ? ወደዛ ሊመጣ ነው። ኢትዮጵያ ፌዴራል ስቴት ስለሆነች ኢትዮጵያ ውስጥ ሁሉ ብሔር የሚያስፈልገውን ነገር ማግኘት ነው። በሼርድ ሩል እና በሰርፍ ራስን በራስ የማስተዳደር መብት ለማንኛውም ክልል ተሰጥቷል። ይሄ ክልል ካለ ሼርድ ሩሉን ሁሉ ክልል መጠቀም ያለበት በፌዴራል ገቨርንመንት ላይ ነው። በፌዴራል ደረጃ ላይ ሁሉ ክልል የኔ ኮታ አንሷል የሚል ከሆነ እንዲሁም የብሔርን አጀንዳ በማንሳት ወደ ጽንፈኝነት የመጡ ኃይሎች ብዙ ኮታ የወሰዱ እነዛ ኃይሎች ይመስለኛል። ኢትዮጵያ ውስጥ የብሔር ጽንፈኝነቱ ወደ ጫፍ ወጥቷል። ይሄ በአንድ ክልል በሁለት ክልል ብቻ የሚወሰን አይመስለኝም። ይሄ ግን በታየን ግን ከሁለት ለምሳሌ በኦሮሚያ አቅጣጫ ያለው በትግራይ ያለውና በአማራ ክልል አካባቢ ያለው በግልጽ ወደ ጫፍ ስለወጣ ሊታየን ይችላል። ጽንፈኝነቱ ሁሉም ጋር ነው ያለው። ጽንፈኝነቱ ማጋም ይሁን የትም ይሁን የት፣ በአማራም ይሁን በኦሮሚያም ይሁን በትግራይ በማንኛውም ክልል ቢሆን ጽንፈኝነት ነው። በጣም ጥሩ። እንግዲህ አሁን ይሄንን ያነሳውበት ትልቁ ምክንያት ለምሳሌ ከዚህ በፊት በትግራይ የተፈጸመውን ነገር አይተናል። በዛ ደረጃ ያ ሁሉ እልቂት ተፈጽሟል። በኦሮሚያ የነበረውን አይተናል። አሁን ደግሞ በአማራ እየሆነ ያለውን ነገር አይተናል። ሶስቱም ቦታ ስናይ ጽንፈኝነት ምን ያህል የሰላ ጫፍ ላይ እንደደረሰ ማሳያ ነው። አሁንም አማራ ክልል ለምሳሌ የምታዩ ነገሮች ቅድም እርሶ አጠቃላይ የችግሩ የአመራር ብቃት ማነስ እና ሌላ ነገር ተያያዥ ነገሮች እንዳሉ ነው ያነሱት። አሁን በዚህ ሁኔታ የአማራም ይሁን የትግራይም ይሁን የኦሮሚያም እያደረጉ ያሉት ሶስቱም ብቻ እንደ ናሙና ብንወስዳቸው አሁን ኢትዮጵያ የምትባለዋን ሀገር እንደ ሀገር እንዳትቀጥል እያደረጉ አይደለም ወይ? በብሔር ራሳቸውን አደራጅቶ ራሳቸውን ከማስተዳደር ባለፈ የሌሎችን በህይወት የመኖር ሰርቶ የማግኘት መብት እየተጋፉ አይደለም ወይ? በዛ ደረጃ ሄዶ ሰዎች እየተገደሉ አይደለም ወይ? አማራ ክልል እየሆነ ያለውን፣ ትግራይ እየሆነ ያለውን፣ ኦሮሚያ እየሆነ ያለውን ከዚህ በመነሳት እርስዎ እንዳሉት የሰላ ጫፍ ደርሷል። ብሔርተኝነቱ፣ ጽንፈኝነቱ በሷል፣ ጽንፈኝነት ደረጃ ደርሷል። ስለዚህ ይሄ አገራችንን ወዴት ሊወስዳት ይችላል በዚህ ሁኔታ የምንሄድ ከሆነ? እኔ ይሄን ጉዳይ በትግራይ ክልል የተፈጠረውን ሁኔታ ከዛ ብንጀምር ጥሩ ይመስለኛል። መልካም። ቲፒኤልኤፍ ይህን ነገር ለ27 ተመርቷል። በህዝባዊ እምቢተኝነት ስልጣኑ ለውጡ አመራር አስረክቧል። አሁን ከተለያየ ታሪክም እንደምንረዳው
نورمالي أهم بأفريقيا يلون تاريخ وده حالة ثمانية سن بناي وده سن تاني ما تاو أكل كتتا وده تورنا تيجابا مكنياتهم على يتبالو تين تجروي لما قرف تجروي تون لما استكاكل يزب تاو داجنة تنم لما أغنيت وده تورنا تمياس قبوا مكنيات بقل سايد تايب أنا بنت جنام بكتتا منجتن بكتتا قوت تو وده تورنا تياس قبوا بساتو تي في اللف نبت يزيد تورنا منسئم أكرار الناس نو، سنفني الناس نو. ليلا من مثلاً أجر اللي مكان ياوتشي، إنيا المرانات أجر منور اللي باتم، كاتيجراي وتشي إثيوبيا تم مرة، إنيا ممرات اللبن كمل يمنا جانا. كذا ألفو، وده تورنا تو كذا قبب بحالم، إيه تورنا تنداي كواج، إيه تورنا مفتين داعين، وده سلامي من قدم سمتا، يسلامي من قدوم كان دم مايا واتنا، تورنا تو غفتو ما يدندا اللبت، خليلوج. بهروج بتلاقي كأمارة كلن هن أجندة ميار رامدو هيلو هنا برو النزيا هيلو تورنا تو كالك بوهالا كاتتا أهون وديس نوي متوت يعني تغرين بتغرين تورنا تلاي أينا شون آزرو يا تورنا إبن بسلامي منجد إنداي كواش كلو في اللاجو تاچو نبر بسلامي منجد سك كواش إن أهون متاجي نجار يا با دبوب أفريقيا تكايدو بنايرو بيتا كايدو ويجيتوش با تقرأي مكايرون تورنا بسلامي منجد منجد سلاسيا زو بسلامي منجد إيه تقدر إنداي فتاة مفلقو هايلوت ياكل رفوي مثلا يعني نعم متايي نغر هنا بما كراف هاتشو كتتني بكتتا ودا منجد سلاي تورنا تولي مكفاس نوي قبوت نورمالي تورنا تون سيكفتو تقرأي بلوار اللي ميكفتو يورمو ما منجد بلسجنا وتدر يرمم ما وتدر إيجالو إثيوبيا مكلاكيا سم إسكامات الشد درس يقبع حيل إيه نقر وده كفتة نياك تقل لياس قبع وده مثل بطاك تاجا هدوال فلازي سنفن ينتو كيتم يهون كيت عندهم عام كزاك تاجا متواحل إيجاس تقبع يالون إنيا نمت مثل إثيوبيا نبالن وده مالس ميقبعو النسون المت مثل إثيوبيا يتوه عندونه جاونا يتابقم يعني رومون المت مثل رومون المت كاتت تقرأين المت كاتت أفارين سومالين غامبلان سدامان هلون إثيوبيا بهر برسبوك المت كاتت رأي المت كاتت إثيوبيا بالنسو ما يتقف يتوه عندونه جاي تابقم مهم آن بغل سمت تايو نقرقن أهاداوي منغسين ملسين المسر رسالين المل أما لكاكت يالي مثل المكنياتهم فيدراليزم من ما يقبلو خونا النزي هايلو ودي أهداي منجز يجفونا وما لسنا. إين دمو يورمو سياسيا يعني يورمو براتسا بيتشا سايحون. ليرو بهير بيرسا بوتيم إين دم يكبروا أي مثلاً. بتأم ترو. تادي أهون سمفني نتبزي درجة هدو على سلو أنجدي. أمارا غام سمفني نتنجدي بهير اللو. يا أمارا سمفني وتشاهون مي أدرجوت. ما كلاكياوني أونج ما كلاكيا منجزني يورمو ما منجزتي. يملو نجار. لاغر اند مايبج بزو مورانوچ ይናገራሉ እርሶ ለምሳሌ አሁን እዚ መከላከያ አካባቢና በዚ በመንግስት የኦሮማ መንግስት በመለውን ላይ የሚያደርጉት ነገር ለብሄር ብሄረሰቦች ወይንም ለኦሮሞና ለአማራ ህዝቦች በጋራ አብሮ ለመኖር ሊያመጣ የሚችልውን ችግር እንዴት ነው የሚገልጹት እነዚህ ኃይሎች ይሄን አጀንዳ ሲያራምዱ አጀንዳውንም በደንብ የገመገሙት አይመስለኝም ምናልባት በአገሪቱ ውስጥ ሌላ ጦርነት ህዝቡን ድፋጅ አድርጎ ከዚህ እንጠቀማለን ብሎ ካሰቡ በጣም ተሳስተዋል በመሰረቱ እነዚህ ኃይሎች አንድ ብሎ ስም ማጠልሸት የጀመሩት በአገሪቱ የመከላከያ ኃይል ላይ ነው የመከላከያ ኃይል ትላንት የአገሪቱን ሉዓላዊነት እንዲያስጠብቅ ሲያጨበጭቡለት የነበረ ኃይል ነው ዛሬ ደግሞ ይሄንን ኃይል ተመልሶ የኦሮሞማ ወታደር የብልጽግና ወታደርም አይሉም እንደውም የኦህዴድ ወታደር እስከ ማለት ደርቷል ይሄ የህዝቦችን አንድነት የሚሸረሽር ከባድ አደጋ ነው በሁለተኛ ደረጃ ኖርማሊ አሁን ያለው ነገር ምንድነው በአማራ ክልል የሚካሄደው ነገር እኔ በአማራ ክልል የሚካሄደው ነገር በመሰረቱ እንዱም ኢትዮጵያን ዲሞክራታይዝ ለማድረግ በሰሜን ኢትዮጵያ ያሉ ብሔር ብሔረሰቦች መብት መከበር በአማራ ክልል ያሉ የተለያዩ ብሔር ብሔረሰቦች አሉ
كمان تالله أجاو الله رومو الله يطلع يوانا بير بير ثبوت يالله لكن تبلو يمتطرع يا مارا كلل تبلو نمتطرع أهون دبوب سنية هيد وده دبوب إثيوبيا سنية هيد لمثال أهون ولايتا غامو يطلع يو بير بير ثبوت يالله بعد كفل بعد بير الله متطرع يسمين إثيوبيا بير بير ثبوت كلل مبالي مبالي مقبو كلل يا مارا كلل تبلو تترتوال النزيز بوج لما بتاعته ستاقلو نبر يمانن مانن تاعته لما انت مارك اهون كمان بدو تنكساك سوال اقاو بدو تنكساك سنة يلن سلزي انه متاقيا انه اثيوبيان ديمقراطيز لما درق سامين اثيوبيان ديمقراطيز ما درق يقد دي هونال لكناتهم انا اهون بهيوته اثيوبيان چگر ميساماو كسامين ميمالاچون چگر نو ميساماو كاتيقرائي غار يتيقرائيين طورنت كدرق غار ينبرون طورنت كإرترا غار ينبرون طورنت اهون دمو كا إثيوبيا منجست كار سلطان كلاكو بوهالا يلا ينبرون تورنات هاي ثنال هلو تورنات من نسا هلو تجري من نسا كذا كبابينا إيه مياسا يوم من دنو بأمارا كلنا نابا تجري كلنا كبابي من نسا ونجر خاصمين إثيوبيا من نسا ونجر إنيا لا سردرنات إثيوبيا إنيا المرانات إثيوبيا ما نور اللباتي من ملانات أما لكاكت يالو يمثلين يال إيهن بهاي عندنيو ميت أمسوس بها عندنيو كبلا زمنوس إيهن المكبلة هين إيهن المكبلة إثيوبياوي على مثلاً فلذي إثيوبيا ديمقراطية لما درج سامين إثيوبيا يسامين إثيوب بسامين إثيوبيا لو بهير بيراسة بوتشيل ما بوان دانة تزا كوابي على لو تجر مفتاتو يجد دي هنا المعرفنا مكناتهم إيه تجر لياس كتلة مثلاً نجار بارلوي كللو تيالون هذب لمافن المهد بني شانغولا كبابي على لون هاي لمافن ديلوج كللوج كبابي اللون ما هو لمثال با اوروميا كلل بمسراك شوا كبابي بزو با يتلاجيو انا مكروي سكايدو نسمالن بتلاجيا غزي غيكيت كاهدان غيكيتو يمريت وررا نو ليلا منم اجندا يلو سلازي هي كليلا كلل الفو ليلا كلل وررا وررا يميا كايد هايل براسو كلل بالو بهير بهرسبوت لاي من عينت ارمجا يوسد يالا ايتايم عندما هم بكر بيتسمعون أجر، بولا لما تعبت إن تلالن، نورمالي هون بس بأمارة كل تدريته يتنك ساق سيال لهين، بكر ببارة بعند أكبابي لاي سجيت هكايدوان، يا سجيت بهير زين ثكور يا درجة ببهير لاي أنت أتره سجيت إن دورين يسمعون، مرة جون كني بلا أنت نوري إشلان، إن ده زين نجار يسمعون، سلزي إثيوبيا ديمقراطية لما درج يسمين إثيوبيا بهير بهير سبوج، زاكوا بيا لو بهيرج. مفتاحو يراسن راسن براس ماستر در مفت لساتاچو يگبال باينن ايه صنفنيتو انغدي يولدو نغر كزي بفيت اونت نغر لمن نغر كونه راسو يزي بهير بوليتيكا متا بنطاطا راسو اماران لمثالي قدم اندانسو تاهون بامارا كلل بزو اينت بهيروچ allu بامارا ماننت تفلقو ترك فترو لمثالي أماراون نفطنيا بمالت عم باللفوت بلوتو عمت كأوروميا كلل لست يتفناكلو يتجدلو يتحسرو تجري درس باتشو سوتشال كزية نسا من الباز زاريت انفنينا درجة درسوت بأمارا بوليتيكاوس بس انف درجة لا درسو زاري من البات لما كلا كيوم يهون لا غير ليلا تركت عم تتو كان دجانا ليلا الكيت يتزجاج جوني اللوت إنني سويت جني فلقوني أهل يسون في درجة يدرسوا. لما سالي أوروميا كلل زي قلت شال تفنك علموي علموتهموي. لذي من لاش مسات يمن قستكال إسكمت فات على درس موي. إيه إن نسنديت نوم يعيط. ها بأوروميا كلل تما سالي تجرني اللهم. من قست إتلاقي يعني تجر بتكسب بلا مثال ببورنا بجوجي بوانانات بجوجي زون ولا جا كبابي. እና በሌሎችም ዞኖች ተመሳሳይ ችግሮች አሉ። እነዚህን ችግሮች መንግስት በሰላማዊ መንገድ ለማፍታት ሙከራ አድርጓል። በቅርብ አንድ ውይይትም ተደርጎ ነበር። ኖርማሊ መንግስት በሰላማዊ መንገድ ለማፍታት ማሄዱ ትክክል ነው። ግን ሁለቱም ኃይሎች የሚጠቀሙት አንዳንድ ለምሳሌ አማራን በማፈናቀል የኦሮሞን መብት ለማስከበር የሚሞክሩ ኃይሎች ኖር ይችላሉ። ይሄም تلك ستات نو تلك تفاف نو يهم بمادرق يورومونيز مبت ماسكبر ايه چالم للوچم يورومونيز بما فناكن
የአማራን ህዝብ መብት እናስከብራለን የሚሉ ኃይሎች አሉ። ሁለቱም ጋር ነው ችግሩ ያለው። መንግስት ሁለቱንም አሁን መንግስት እኔ ለምን አንዳንዴ አሁን መንግስት መታገሱ ጥሩ ነገር ሆኖ ከጫፍ የወጣ ትዕግስት እንዲህ አይነት ኪሳራ እንዲህ አይነት እልቂትን ሊያስከትል ስለሚችል መንግስት በጊዜ ነበር እርምጃ መውሰድ የነበረበት። ለምሳሌ ነፍጠኛ የነፍጠኛው ስርዓት በደቡብ ኢትዮጵያ ላይ በኦሮሚያም በሌሎች ክልሎችም ላይ ያደረሰውን በታሪክ እየተነሳ የነፍጠኛው ስርዓት ያስከተለው ነገር ሁሉ ጊዜ ይወገዛል። ነገር ግን በመሀል የመጣ በኋላ የመጣው ነገር ምንድን ነው? ነፍጠኛ ነኝ ብሎ ደረቱን ደፍቶ የሚናገር ኃይል ነው የመጣው። ነፍጠኛ ነኝ ማለት ወራሪ ነኝ፣ ወራሃለሁ፣ አፈናቅልሃለሁ ማለት ነው። መንግስት እዚህ ላይ ነበር አሁን እዚህ ደረጃ ላይ ደርሶ መከላከያ ላይ መተኮስ እስከሚደርስበት ደረጃ መጠበቅ ሳይሆን በሰዓቱ ነበር መንግስት ይህንን እርምጃ መውሰድ የነበረበት። ግን ነፍጠኛ የምለው ነገር ግን ወራሪ የምለው ቃል ሳይሆን ነፍጠኝነት ማለት ኢትዮጵያ ችግር ውስጥ በነበረችበት ሰዓት የኢትዮጵያ ብሔር ብሔረሰቦች በጋራ አብሮ ሆኖ የውጭ ወራሪን የተፋለሙበት ጠመንጃ የታጠቁበት ቃል ጋር የተገናኘ ቃል ይመስለኛል። ለዚህም ለምሳሌ ብዙ ጊዜ ብዙዎችን ስናናገራቸው የመልሱት መልስ አለ፣ የኦሮሞ ነፍጠኛ አልነበረውም በስርዓቱ በሰዓቱ ነፍጠኛ ስርዓት ውስጥ አዎ ነበር። ይሁን እንጂ ይሄ ነፍጠኛ እንግዲህ በሁሉ በዛን ሰዓት በዛ ስርዓት ውስጥ ከሁሉም ብሔረሰቦች ካለ ለምንድን ነው የአማራን ብሔረሰብ ብቻ ነጥሎ ነፍጠኛ ብሎ ማሸማቀቁ ሊያይል የቻለበት ምክንያት? ምናልባት እርስዎ ቅድም እንዳሉት አንዱ ሌላውን ሊያጠቃበት የሚያመጣው ትርክት ነው የምሉት፣ ከዚህ በዘለለ ምንድን ነው ሊያብራሩ የምችሉት? ይሄ ከትርክቱ በላይ አንድ በቂ ምክንያት ያለው በሰዓቱ የነፍጠኛውን ስርዓት ስመራ የነበረው የአማራ ገዢ ኃይል ስለነበር ከሌሎች ብሔር ብሔረሰቦች የነፍጠኛው አካል የሆነውም ነፍጠኛ ነው። ለምሳሌ እኔ ከኦሮሞ ውስጥ ነፍጠኛ አልነበረም አልልም። ከኦሮሞ ብሔረሰብ ወጥቶ የነፍጠኛውን ስርዓት ተቀላቅሎ ኦሮሞን ያፈናቀለ ሰው ነፍጠኛ ነው። ስለዚህ ትርክቱ ቀጥታ እነሱ ጋር ወደ አማራ የሚያዘነብልበት ዋናው ምክንያት ያንን ስርዓት ስመራ የነበረው ስርዓቱን ስመራ የነበረው የአማራ ገዢ ኃይል ስለነበር አሁን እንደተባለው ለአገር ሉዓላዊነት ብቻ ሳይሆን ለወረራም ሲጠቀሙበት ስለነበር ብዙ የደቡብ አቅጣጫዎች አገር ማቅናት በምሎ ዘመቻ ብዙ መሬቶች ብዙ ክልሎች የተወረሩበት አቅጣጫ በዚህ ስለነበር የነፍጠኛው ስርዓት ቀጥተኛ ተያያዥነት ያለው ከአማራ ጋር ነው። ለዚህ ነው መገለጫው ወደ አማራ የሚያዘነብለው። ይሄ ብዙ የሚያከራክሩ ነገሮች አሉት። በእርግጠኝነት እንግዲህ አሁን ሌላ ጊዜ በሰፊው የምንወያይበት ይሆናል። አሁን በዚህ አሁን ባለው ሁኔታ እንግዲህ የብሔር ፖለቲካ በዚህ ደረጃ ተለጥጦ ይህን ችግር ካመጣ አማራውም ሌላ ትርክት እየፈጠረ ሌላ ጠላት እየፈጠረ ከእንደገና ሌላ ችግር የሚፈጥር ከሆነ ኦሮሞም እንደዛ አይነት ችግር የሚፈጥር ከሆነ ከትግራይም እንደዛ የሚፈጠር ከሆነ አሁን ወቅቱ አይደለም ወይ ከዚህ ከብሔር ፖለቲካ የምንገላገልበት ነገሮች መስመር እንዲይዙ በጋራ የምንሆንበት ሰዓት አይደለም ወይ? ለምንድን ነው ከሁሉም ከዚህ ጸርቶ እንደ ሀገር ሰው ልጅ እኩልነትን ሊያከብር የሚችል አማራውንም እንደ አማራ፣ ኦሮሞውንም እንደ ኦሮሞ፣ ትግሬውንም እንደ ትግሬነቱ፣ ሌላውንም እንደዛ በእኩልነት ሊያይ የሚችል መሀከል ላይ ያለ ሰው እንደ ወጥቶ እንኳን አገር ችግር ውስጥ ነው የወደቀችው ብሎ ልናገር የሚችል ሰው እስክጠፋ ደረጃ ነው አሁን የተደረሰውና አሁን ሰዓቱ አይደለም ወይ? ይሄንን እንዴት ነው የሚያዩት? በምን አይነት መልኩ ሊስተካከልስ ይችላል አሁን ያለው ሁኔታ? እኔ ኢትዮጵያ ውስጥ የብልጽግና መንግስት ይህን እነዚህን ክፍተቶች ለማስተካከል አንደኛ ህዝባዊ ውይይት ያስፈልጋል። ህዝብ እንደ ህዝብ መወያየት አለበት። ህዝብ ተወያይተው በእያንዳንዱ አካባቢ ያለውን ችግር ቅድም ያነሳናቸውን የሌብነቱን፣ የሰላም ሁሉን ነገር ህዝቡ ተንትኖ ማንሳት አለበት። ከዚህ በመነሳት ህዝቦች ማድረግ የሚገባቸውን እነሱ ኮንትሪቢዩት ማድረግ የሚገባቸው ነገሮች ተለይተው መንግስት በእነዚህ አቅጣጫዎች እየሄደ ህዝቦችን እያወያየ ሰላሙን የሚያደፈርሱ ኃይሎችንም ከህዝብ እየነጠለ ህዝባዊ ውይይት ማካሄድ አለበት። እንዲሁም እኔ እንደሚታየኝ ነገር የብልጽግና መንግስት
نورمالي استراكتر وند بارتيم بروباغندا لا يدغمه يمثلنيان يا بوليتيكا علامات بدن بتتنتنو الناس بتلاقي اقتاجا كم من نافسو تاون بيوتيوب بمن بتلاقي ميديا من نافسو نجر يلبون اتنشن سرقو ህዝቡ ከጽንፈኛው ኃይል ጋር እንደተሰረፉ የሚያደርጉ ብዙ አይነት አማላካች ነገሮች አሉ። ይሄንን ካውንተር ለማድረግ መንግስት ከፍተኛ የፕሮፓጋንዳ ስራ መስራት አለበት። በፕሮፓጋንዳ የወደቀ አንድ መንግስት በፕሮፓጋንዳ ስራው ከወደቀ መመለሻው ከባድ ነው የሚሆነው። ስለዚህ የፕሮፓጋንዳ ስራ ላይ ከፍተኛ ስራ መስራት አለበት። ሁለተኛ ደግሞ ህዝቦችን በማወያየት ከነዚህ ኃይሎች መነጠል አለበት። ጽንፈኝነቱ ሁሉም ጋር ነው ያለው። ደረጃው ላይ እንጂ ሁሉም ጋር ነው ያለው። በጫብ በተለይ ጫብ ባውጣባቸው ክልሎች ጫብ ባውጣባቸው በራሰቦች ውስጥ ከፍተኛ የህዝብ ውይይት ያስፈልጋል። እነዚህን ኃይሎች በምን አቅጣጫ ከህዝብ መነጠል የሚቻልበትን እነሱንም ወደ ሰላማዊ መፍትሄ የሚያመጣበትን አቅጣጫ እየቀየሰ ሰፊ ውይይት ማካሄድ አለበት። ካልሆነ ግን እቺ ሀገር አሁን ካለችበት ደረጃ ኢትዮጵያ ከፌደራሊዝም ስርዓት ውጪ ሌላ አማራጭ የላትም። ይሄንን ስርዓት ለማፍረስ የሚመጣ ኃይል ሁሉ ይሄን ነገር ወደ ማፍረስ ነው የሚሄደው። እነዚህ ኃይሎች ለምሳሌ አሁን በአማራ ክልል ወደ ጽንፈኝነት ጫፍ የወጡ ኃይሎች መጀመሪያ ላይ ኢትዮጵያዊነትን ነበር የሚያቀነቅኑት ኢትዮጵያ አሁን እኛ የምንፈልጋትን ኢትዮጵያ አይደለም ማለት ነው። ፌደራሊዝም መንገድ በፌደራሊዝም ስርዓት የምትተዳደረውን ኢትዮጵያ ሳይሆን ሌላ ኢትዮጵያ ነበር የፈለጉት ማለት ነው። ያቺ ኢትዮጵያ ላትመለስ ተቀብራለች። እንደዛ ነው ተፈጠራት ይችላል። እንዶም አሁን አይደለም ፌደራሊዝም ስርዓት ከመመለሱ በፊት የደርግ ስርዓት እንደመጣ አሃዳዊ ስርዓትና አሁን እነሱ የሚመኙት ኢትዮጵያ ላትመለስ እንደ መገንዘብ ነበረባቸው። ስለዚህ ይሄ ለመለስ የማይችልን ፍርሃት እየናፈቁ የህዝቡን ቁጥል የህዝቡን የተለያየ ችግር እየቀሰቀሱ ህዝቡን በማነሳሳት ህዝባቸውን ከጎናቸው ለማሰለፍ ስለሚሞክሩ መንግስት በዚህ ላይ ዶክመንት አዘጋጅቶ ከፍተኛ ህዝባዊ ውይይት ማካሄድ አለበት። በሚዲያም ከፍተኛ ፕሮፓጋንዳ ስራ መስራት አለበት። ህዝቡ አንድ ኢትዮጵያ ውስጥ አሁን ያለው ችግር ምንድነው? አንድ ሚዲያ አዳምጣል ያንኑ ነው የሚያስተጋባው። ባላንስ ለማድረግ ተበድለሃል ተብሎ የሚወራለት ህዝብ መበደሉን ብቻ እንጂ የሚረዳው ሌላ እውነታ ከሌላው አቅጣጫ እንዳለ አይረዳም። ስለዚህ መንግስት በዚህ አቅጣጫ ላይ ከፍተኛ የፕሮፓጋንዳ ስራ፣ ከፍተኛ ህዝባዊ ግንኙነት፣ ከፍተኛ ህዝብ ውይይት ማካሄድ አለበት ብዬ አምናለሁ። ግን የአህዳዊነት ስርዓት አሁን ስሉኝ የአህዳዊነት ስርዓት በ66ቱ አብዮት ላይ መጣ የሁሉም ብሔር ብሔረሰቦች በጋራ ሆኖ የጣሉት የፊዳል ስርዓቱን ነው የአህዳዊነት ስርዓት ብለን የምናስበው እና ከዚህ በኋላ ይመጣል የሚሉኝ የአህዳዊነት ስርዓት ምናልባት እኔ አልታየኝም። ነገር ግን ለምሳሌ የቅድም ያነሳናቸው የብልጽግና አመራር ሰዎች በአመራር ውስጥ ተሰክዝጎ የተቀመጡት በሚሰሩት አሻጥር ኢትዮጵያ ውስጥ አሁን እየተፈጠረ ያለው ነገር በተለይ ለአማራ ብሔርተኝነት ምቹ ሁኔታ ፈጥሯል የሚሉ አካላት አሉ። ምናልባት እንግዲህ አንዳንድ ሰዎች አንዳንዴ ኢትዮጵያዊ መሆኑ አንዳንዴም ደግሞ ብሔራቸው ኦሮሞም መሆኑ አማራም መሆኑ አሉ። እኔ እንደማቆ ኦሮሞነቴ ወይንም አማራነቴ ለኢትዮጵያዊነቴ ምንም ሊያጋጭ የሚችል አንዳች ነገር የለም። ነገር ግን ለዚህ ለአማራ ብሔርተኝነት መፈጠር አሁን በስልጣን ላይ ያለው በስልጣን ውስጥ ቁጭ ብሎ በዚህ በብልጽግና ውስጥ ቁጭ ብሎ እየሰሩ ያሉት ሴራ የዜጎቹ ማፈናቀል ከፍተኛ አስተዋጽኦ አላደረገም ብሎ ያስባሉ? እኔ አሁን ባነሳው አህዳዊ ስርዓት ላይ ጽንፈኛው ኃይል ግልጽ አድርጎ ያነሳው ነገር አለ። ወደዛ ልመልስህና ወደ ሁለተኛው ነጥብ መጣለሁ። ይሄ ስርዓት እንዴት ነው የምንጸባረቀው? ለምሳሌ አንድ በውጭ ሚዲያ በሶልሳይሁን በአሁን ሚዲያ በሚተላለፈው ፕሮግራም ላይ እነ ሻለቃ ዳዊት ወለ ጊዮርጊስ ሰሩትን ፕሮግራም ብትመለከት እኛን የመሰለች ኢትዮጵያ መልሰን እንገነባታለን ነው። እነሱን የምትመስል ኢትዮጵያ አህዳዊ ስርዓትን የምታራምድ የድሮ ስርዓትን መልሶ በኢትዮጵያ ላይ ለመጫን የሚሞክሩ ኃይሎች እንደሆኑ ነው የሚያሳየው። ይሄ ሊሆንም አይችልም። ሆኖም ግን ህዝቦች ይሄን ተረድተው በጋራ
እነዚህን ኃይሎች እንድታገሉ መንግስት ህዝብን ከጎኑ ለማሰለፍ በቂ የህዝብ ግንኙነት ስራ መስራት አለበት እላለሁ። ሌላው በፓርቱ ተሰክስጎ ሁለት ካርድ የሚጫወቱ ኃይሎች አሉ። አሁን በአማራ ክልልም ያለው ችግር ይሄ ይመስለኛል። ችግሩ የሚመነጨው አንዳንዴ ጽንፈኛውን ኃይል አትራክት ለማድረግ ኖርማሊ እነሱም መስሎ የሚቀርቡ ኃይሎች አሉ። አሁን አንድ ጊዜ ድሮ አቶ አባዱላ አንድ መልእክት ለአንድ አመራር ሰጥተው ነበሩ። ምን ነበር መልእክቱ? የውጭ ፕሮፓጋንዳ፣ የውጭ ኃይሎች ፕሮፓጋንዳ በተለይ በሰዓቱ ኦነግ በተለያዩ ሚዲያዎች የተለያየ አጀንዳ ሲያስተላልፍ ስለነበር በሬዲዮ፣ በቴሌቪዥን፣ በተለያየ ሚዲያ እነዚህ ሚዲያዎች አንድ ሰው ተመድቦ ይህም ሚዲያ ተከታትሎ ሳንሱር አድርጎ አቅርቦ ካውንተር ፕሮፓጋንዳ የሚካሄድበትን አቅጣጫ ለመቀየስ አንድ ሰው ይመደባል። ይሄ ሰው ይሄ ሚዲያ አዳምጦ መጨረሻ ላይ ራሱ ቀጥታ እነሱን ሆኖ ነው የቀረበው። ኮምፕሊትሊ በማዳመጡ ብቻ ካውንተር ፕሮፓጋንዳ የሚሰራበትን ስራ እንደማምጣት ራሱ ያንን ኃይል ሆኖ ነው የቀረበው ሰውየው። በኋላ ላይ ምን ነበር የተደረገው? ሰውየው ላይ ራሱ ሌላ ኃይል ተመድቦ ነበር ሰውየው ወደ መስመር እንድመለስ የተደረገው። ስለዚህ እነዚህ ኃይሎች በሁለት ካርድ የሚጫወቱ ብልጽግና ውስጥ የተሰገሰጉ ኃይሎች መንግስትን ከፍተኛ ዋጋ እያስከፈሉ ናቸው። መንግስት ራሱን ማጽዳት አለበት፣ መዋቅሩን ማስተካከል አለበት። መዋቅሩን ማጽዳት አለበት ሲባል ከዚህ ይጀምራል። እነዚህ ኃይሎች በጥቅም ይሁን ከዚያም ጉርሻ ያገኙ ይሁን በሌብነቱ ምን በሌላ አቅጣጫ ከሁለት ጎን የተሰለፉ ይሄኛው ኃይል የሚያሸንፍ ከሆነ ወደዚህ የሚያደሉ፣ ይሄኛው ያሸንፋል ካሉ ደግሞ ወደዚህ የሚያዘነብሉ ኃይሎች ስለሆነ ብልጽግና ቀጥታ ኢትዮጵያው ሰላም ለማምጣት የራሱን የውስጥ አሰራር የፓርቲ አሰራርን ማጠናከርና ህዝባዊ ፓብሊክ ሪሌሽን ስራውን በደንብ ማጠናከር አለበት። መልካም። አሁን አማራ ክልል የተፈጠረው ቀውስ ብሔርተኞች የፈጠሩት ነው ወይንስ አሁን ያልናቸው የመንግስት ደካማ መዋቅር የፈጠረው ነው ብለው ነው የሚያምኑት? እኔ የዚህ ሁሉ መሰረት እኛ ምን ብናረግ ኖሮ ነበር ይሄ ነገር የማይከሰተው ብሎ ነገር መታየት ነበረበት። ምን ማለት ነው? እነዚህ በመንግስት አመራር ደረጃ ያሉ ኃይሎች ጥንካሬያቸው የሚመዘነው የፖለቲካ ብቃታቸውም የሚመዘነው በዛ አካባቢ የሚነሳውን አጀንዳ ሁሉ ወደ ራሳቸው ወስደው ህዝቡን አሳምነው ህዝቡን ከጎናቸው በማሰለፍና ሌሎች የነሷቸውን አጀንዳዎች ማሸነፍ መቻል ነበር። ስለዚህ በዋናነት የዚህ ሁሉ ምን የአመራር ድክመት ነው። ከአመራር ድክመትም ከወደ ከሁለት ጎን የተሰለፉ ራሳቸውን አንድ ብልጽግና ሌላ ጊዜ ደግሞ ሌላ መስሎ የሚያቀርቡ ኃይሎች ስላሉ ዋናው ምንጩ የአመራር ችግር ነው። እነዚህ አመራሮች እንዲሁም አንዳንዴ ከጽንፈኛው ጋር ከበሮ የሚመቱ ሌላ ጊዜ ሲመለሱ ደግሞ ከብልጽግና ጋር ከበሮ የሚመቱ ኃይሎች ስለሆኑ መንግስት ራሱን ማጥራት ያለበት ከነዚህ ኃይሎች ነው። በጣም ጥሩ። አሁን አማራ ክልል ያለው ሁኔታ በምን አይነት መልኩ መስተካከል ይችላል ብሎ ያስባሉ? አሁን የተጀመረው የሰላምን የማስከበርና የአስቸኳይ ጊዜ አዋጁ ይህንን ነገር ማስተካከል ይችላል ብሎ ያስባሉ ወይንስ ሌላ አማራጭ ምን ይኖራል? እንዲህ አይነት ችግሮች ኢትዮጵያ ውስጥ ችግሮች ሁል ጊዜ በኃይል ብቻ መፍትሄ ያገኛሉ ማለት ይከብዳል፣ ያስቸግራል። አሁን የአስቸኳይ ጊዜ አዋጅ ማወጁ አንድ ነገር ሆኖ የስርዓት ማስከበሩ ዘመቻ እዛ አካባቢ መካሄዱም ሁለተኛ ነገር ሆኖ በዋናነት የህዝብ ውይይት መካሄድ አለበት። እነዚህ ኃይሎች ወደ ሰላማዊ መንገድ የሚመጡበት መንገድም መቀየስ አለበት። እኔ እዚህ ላይ አንድ በደንብ መታየት የሚገባው ነገር እነዚህ ኃይሎች በቀጥታ ወደ ጦርነት የገቡት ልዩ ኃይል የሚባል ኃይል እንዲፈርስ መንግስት አቋሙን ከወሰደ በኋላ ነው። እኔ እንዲሁም ልዩ ኃይል እንዲፈርስ ከሶስት ዓመት በፊት የሆነ ጽሑፍ ጽፌ ነበር። ልዩ ኃይል አንደኛ ህገ መንግስታዊ አይደለም፣
ሁለተኛ ደግሞ በፌደራል ስቴት ውስጥ የፌደራል መንግስት ሶስት ኃይሎች ሶስት ስልጣናት ሶስት ዋና ዋና ስልጣኖች ስልጣናት አሉት። አንደኛ ዲፌንስ ፎርሱ የመከላከያ የፌደራል መንግስት ስልጣን ነው። ከረንሲ ገንዘብ ማተም ኢትዮጵያ አንድ ከረንሲ ነው ያላት፣ እዚህ ላይ ስልጣን ያለው የፌደራል መንግስት ነው። ሶስተኛው ፎሬን ሪሌሽን ነው። እነዚህን ሶስቱን ስልጣናት ክልሎች ሊኖራቸው አይችሉም። ስለዚህ ክልሎች ወታደር የራሳቸው የሆነ ወታደር ካላቸው ሊዋጉ የሚችሉበት ፕሮባቢሊቲ ከፍተኛ ይሆናል። የትግራይ ክልል ራሱ ኖርማሊ እነሱ ምንድነው ይሄን ልዩ ኃይል የመሰረቱት ራሳቸው ቢሆንም ልዩ ኃይሉን ባይኖራቸው ኖሮ ወደ ጦርነት ባልገቡ ነበር። ስለዚህ ልዩ ኃይልን ማፍረስ ለኢትዮጵያ ሰላም ዋነኛና የመጨረሻው መፍትሄ ነበር፣ አሁን ባለው ሁኔታ ላይ ሲታይ ማለት ነው። እና ይሄ ኃይል ከፈረሰ በኋላ ይሄ ኃይል ግን የፈረሰው ከአማራ ክልል ብቻ አይደለም፣ ከአፋሪም ፈርሷል። ከሁሉም ክልል ነው የፈረሰው። ስለዚህ አማራን ክልል ብቻ የሚያስቆጣ የአማራ ክልል ብቻ የሌላ ክልል ሳይፈርስ የአማራ ክልል ልዩ ኃይል ብቻ ፈርሶ ቢሆን ኖሮ ግን አልፈረሰም የሚሉ ዜጎች አሉ። ይህን ምን ያህል ማረጋገጫ አለን? ኦሮሚያ ክልል እና ሌሎች ክልሎችም ሙሉ በሙሉ ልዩ ኃይሉ አልፈረሰም የሚሉ ዜጎች አሉ። ከነዚህ ከሰሜኑ አቅጣጫ ደግሞ ያሉትም አካላት የሚያነሱት የአማራ ክልል ልዩ ኃይል ብቻ ይፍረስ መባሉ ነው። በተለይ በፕሪቶሪያው ስምምነት መሰረት የትግራይ ክልል ልዩ ኃይል ሙሉ በሙሉ ትጥቁን አልፈታም፣ ልዩ ኃይሉ አልፈረሰም የሚሉ አሉ። እዚህ ላይ ተጨባጭ መረጃ አለዎት? ይሄ ተጨባጭ መረጃ ነው ያለኝ። ይሄ ልዩ ኃይል የፈረሰው ከሁሉም ክልል ነው። እኔ በአካል የማውቃቸው በተለያየ ቦታ የተመደቡ ወደ መከላከያ የገቡ፣ ወደ ፖሊስ የገቡ፣ ወደ ተለያየ የስራ የጸጥታ አካላት የተቀላቀሉ ኃይሎች አሉ። እኔ በደንብ በአካል የማውቃቸው ሰዎች ሁሉ አሉ። ይሄ ትክክል ነው። በትክክል ነው የተደረገው። የአማራ ክልል ብቻ አይደለም ይፍረስ የተባለው። የአማራ ክልልን የሚያስቆጣው አንድ አሁን ለምሳሌ የትግራይን ጦርነት ትግራይ መልሶ ያጠቃናል የሚል ስጋት እንዳላቸው ሁሉ ያነሳሉ። ትግራይን ለምንድን ነው አማራን ክልል ብቻ የሚያጠቃው? በትግራይ ጦርነት የአፋር ክልልም ተጎድቷል። የአፋር ክልል ይህን ጥያቄ አያነሳም። የአማራ ክልል ብቻ ይህን ጥያቄ የሚያነሳበት ምክንያት አሳማኝ አይደለም። እሱ የልዩ ኃይሉን እንግዲህ በዛ መልሰውልኛል። ለምሳሌ አሁን እነኚህ ኃይላት የሚያነሱት ለምሳሌ በአዲስ አበባ ዙሪያ የነበሩት ችግሮች፣ ዛሬም በሌሎች አካባቢዎች ዜጎችን የማፈናቀል ሁኔታ አለ። ለምሳሌ በአዲስ አበባ ዙሪያ ብቻ በጣም እጅግ በጣም ብዙ ሰዎች ናቸው ከቤት ንብረታቸው የተፈናቀሉት። ዜጎቹ ያንን ሁሉ መዋለ ንዋይ ሲያፈሱ ቤት ሲገነቡ ውሃ ያስገባላቸው አካል፣ ማብራት ያስገባላቸው አካል ዛሬ ተመልሶ ደግሞ በግሬደር ቤቶቹን ማፍረስ እውነት አሁን ይሄ ከአገር ከመመራ መንግስት ይጠበቃል ብሎ ያስባሉ? ይሄስ የተከጂነት ስሜት እነሱ ተሰምቶናል የሚሉት ነገር እንዲሰማቸው አያደርግም ብሎ ማሰብ ይቻላል? በትክክል አልተጎዱም ዜጎች? አልተፈናቀሉም? ለምሳሌ ከወለጋ ዜጎች አልተፈናቀሉ? እዚህ ምስራቅ ሸዋ አካባቢ በአማራ ማንነታቸው አልተፈናቀሉም? እነኝን ነገሮች ማየት ብቻልስ ምክንያት ሊሆን አይችልም? ይሄ ብቻ አሁን ይሄ በአዲስ አበባ ዙሪያ ያለውን ጉዳይ ብናነሳ ህገ ወጥ ነገር ሁል ጊዜም ህገ ወጥ ነው። ህገ ወጥነቱ እንዳለ ሆኖ ህገ ወጥ መፍረስ አለበት። እንደ ግልም እንደ ሚዲያም ህገ ወጥነትን አናበረታታም። ነገር ግን የመንግስት አካል ያ ሁሉ አሁን ለምሳሌ የጨረቃ ቤቶች ይባላል። የጨረቃ ቤት የሚባለው እንግዲህ ሰው በሌሊት የሚሰራው ነው። ምናልባት ትርጉም ስንሰጠው ቀን ጉቦ ተቀብሎ ስሰራ የነበረ ሰው መንግስት የሌለበት ሀገር ነው ወይ የተሰራው ይሄ ሁሉ ቤት? ወይ ስለዚህ ሌላ አይነት አማራጭ ዜጎች በእንደዚህ አይነት ደረጃ እንዳይወድቁ ክረምት ክረምት የአቅመ ደካሞችን ቤት እንሰራለን የሚል መንግስት ዜጎቻችን በውጭ ዓለም ተጎድቷል ተብሎ ዜጎቻችን ከተለያዩ የአረብ ሀገራት ወደ ሀገር ውስጥ እንዲገቡ ሲያደርግ የነበረ መንግስት በዚህ ደረጃ በሀገር ውስጥ ዜጎች ሲፈናቀሉ ማየት ታሪካዊ ተወቃሽነትን አያመጣም ብሎ ያስባሉ? ይሄ በሁለት አቅጣጫ መታየት አለበት። አንደኛ በመሰረቱ እነዚህ ቤቶች እንዲሰሩ እንዲገነቡ በር የከፈተ ኃይል መጠየቅ አለበት። የማንኛውም አመራር ይሁን በማንኛውም ደረጃ ያለ አመራር ይሁን ይህን በር የከፈቱ አመራሮች፣ ህገወጥነትን ያበረታቱ ኃይሎች መጠየቅ አለባቸው። በዋናነት ግን የፈረሰው ቤት
አሁን በአማራ ክልል ያለው ኃይል ለዚህ የምታገል ከሆነ የፈረሰው ቤት የአማራ ብቻ ነው? እኔም ማቃቸው ሁለት ሶስት የፈረሰባቸው የኔ ዘመዶች አሉ ቤቱ የፈረሰባቸው አንዱ እንደውም ህገወጥ ስለሆነ የገነባ ነው እንኳንም ልክ ኖርማሊ ህገወጥ እንደገነቡ ስለሚያውቁ ስለፈረሰባቸው ከጫፍ አልወጡም። እዚህ አካባቢ ወደ ጫፍ የሚያስወጣ አጀንዳ አይመስለኝም። ምክንያቱም ህገወጥ ቤት እንደገነቡ ያውቃሉ። ጉቦም ሰጥቶ ይሁኑ ምንም ሰጥቶ ይሁኑ በህጋዊ መንገድ ቤት እንዳልገነቡና ቦታ እንዳልያዙ ስለሚያውቁ እርምጃ በመወሰዱ የአማራን ጽንፈኛ ኃይል ብቻ የሚያስቆጣ ሌላውን የማያስቆጣ ይህን አጀንዳ እነሱ ብቻ የሚያቀነቅኑ ከሆነ ደግሞ ሌላ ችግር አለ ማለት ነው። ከኋላው ያለው ችግር ወረራው ነበር ማለት ነው። ወሮ ይህም መሬት በህገወጥ መንገድ የያዙ ብዙ ኃይሎች ከዛ አካባቢ የመጡ ናቸው የሚያስብል ይሆናል ማለት ነው። ካልሆነ ግን ቤቱ የፈረሰው ከሁሉም ነው። ቤቶቹ የፈረሱት እንዲሁም ያ ነገር እነዛ ቤቶች ሲፈርሱ እኔ እዛ ነበርኩኝ፣ ኢትዮጵያ ነበርኩኝ። በሰዓቱ ቦታዎቹንም ሄጄ አይቻሉ። አንዳንድ ቦታ ላይ ኖርማሊ እግረ መንገድን በመንገዶች ሳልፍ አይቻለሁኝ። እና ይሄን ኃይል ብቻ የሚያስቆጣ አይደለም። በመንግስት አቅጣጫ ግን መንግስት ቤቶች ህገወጥ ቤቶችን ማፍረሱ አንድ ነገር ሆኖ ወደ ህግ መስመር ማምጣቱ አንድ ነገር ሆኖ ህገወጥነትን አለማበረታታቱ አንድ ነገር ሆኖ ይሄን መስመር የከፈቱና በማንኛውም አቅጣጫ ለነዚህ ግንባታዎች መስመር የቀየሱ ሰዎች መጠየቅ ነበረባቸው። መንግስት ይህንን ማድረግ አለበት ብዬ አምናለሁ። ለዜጎችስ እንደዛ ጉዳት ለደረሰባቸው ሌላ አማራጭ መንግስት እንግዲህ የህዝብ ነው፣ ለህዝብ የሚሰራ ነው። ለእነሱስ ሌላ ምቹ አማራጭ ሌላ መንገድ መንግስት ተፈናቃይ ሆኖ በየጎዳና ከሚወድቁ ሌላ አማራጭ ማመቻቸት የለበትም ብለው ያምናሉ? ይህን መንግስት መዋቅሩ እንዴት እንዳላየው አላወቅኩ አላቅም። እንደ ዜጋ ዜጎች መንገላታት አልነበረባቸውም። እኔ የዚህ አይነት መረጃ በትክክል የለኝም። ቤቶች መፍረሳቸውን አውቃለሁ፣ እርምጃ መወሰዱን አውቃለሁ። ኖርማሊ መንግስት በሌላ አቅጣጫ እነዚህን ሰዎች መልሶ አደራጅቷቸው ይሁን ወይም አሁን እንደሚባለው መንገድ ላይ ወርቆ ይሁን መረጃውን የለኝም። አንዳንድ ጊዜ ለምሳሌ አሁን የኦሮሞም ተፈናቅለዋል የሚባል ነገር አለ። ለምሳሌ አሁን ከሞት ከመፈናቀል ጋር ለምሳሌ ወለጋ ላይ በጣም እጅግ በጣም ብዙ የሆኑ በብሔር ኦሮሞ የሆኑ ሰዎች ሞተዋል፣ ተፈናቅለዋል። እንግዲህ በአማራ የአማራ ብሔርተኞች የአማራ ማህበረሰብ ከወለጋ ሞተዋል፣ ተፈናቅለዋል ስሉ ይሰማል። ምናልባት የኦሮሞ ብሔርተኞች ደግሞ የኦሮሞ ህዝብ ባለፈው እንግዲህ 5 ዓመት ሙሉ ኦሮሚያ ውስጥ የኦሮሞ ህዝብ ስሞት ሲፈናቀል ድምፅ መሆን አልቻሉም። ምናልባትም ይሄ ነገር ከዚህ አሁን አንባላንስ እንዲሆን አማራ ብቻ የተፈናቀለ እንዲመስላቸው ጽንፈኞቹ የሚያጋሩት ነገር ደግሞ እጅግ በጣም አማራው ብቻ እንደተጎዳ አድርጎ ዜጎች እንዲረዱ ያደረገ አይመስሎትም? እኔ እንዲሁም ይሄ ነገር በአማራ አካባቢ ያለው ጽንፈኛ ኃይል ሁል ጊዜ ለቅሶ ሁሉ ነገር የሚሰማው አማራ ነክ የሆኑ ነገሮች ብቻ ሲፈጠሩ ነው። ሌሎች ቤኒሻንጉል ላይ፣ ጋምቤላ ላይ፣ ሌላም አፋር ላይ፣ ኢቭን ሶማሌ ላይ ሌሎች ችግሮች ሲከሰቱ እንደዚህ ድምፅ ሲሆኑም ሲያለቅሱም አላየሁም። ስለዚህ ይሄ ለይቶ የሚያለቅስ ቡድን ለአንድ ቡድን ብቻ ተቆርቋሪነት እንድሰማው እንደውም ሌላው በዜግነት ካባ የሚያለቅሱ ኃይሎች እንደዚህ አይነት የአንድን ቡድን አጀንዳ ብቻ ሲያራግቡ እኔ ኢትዮጵያዊ ነኝ ወይ የሚል ጥያቄ እስከሚያነሳ ሁሉ የደረሱ ጽንፈኛ ኃይሎች ናቸው። ኖርማሊ እኔ በዚህ አካሄድ በኢትዮጵያ ውስጥ ባለው በሰላም መደፍረስ በታጠቁ ኃይሎች ምክንያትም ሆነ በሌላ ምክንያት ሰዎች አልተፈናቀሉም አልልም። የተፈናቀሉ ሰዎች ግን አማራ ብቻ ናቸው ብሎ መደምደም ስህተት ነው፣ ትክክልም አይደለም። ሁሉም ተፈናቅሏል። አሁን በአጎራባች ክልሎች አካባቢ በኦሮሚያ አጎራባች ክልሎች ጋምቤላ ብትሄድ፣ ቤኒሻንጉል ጉሙዝ አካባቢ ብትሄድ ከቤታቸው ተፈናቅሎ በጸጥታ ምክንያት እዛ የሚኖሩ ኦሮሞዎች አሉ። እነሱ ግን ይህን ሁሉ ደምድሞ የሚያነሱት ከወለጋ የተፈናቀለ ሁሉ አማራ ነው፣ አማራ ብቻ ነው የሚል ድምዳሜ ነው የሚያቀርቡት። ይሄ የራሳቸውን ጽንፈኝነት ከጫፍ ለማድረስ እና ከጎናቸው ህዝብን አስራት ለማድረግ የሚጠቀሙት አጀንዳ እንጂ የተፈናቀለው ህዝብ
የአማራ ህዝብ ብቻ አይደለም ሁሉም ተፈናቅሏል ሁሉም ተገልሏል ግድያም ከሆነ ግድያንም በተመለከተ ተለይቶ የተገደሉ በብሔር አጀንዳ ለምሳሌ ሌሎችን ብሔሮች ለማነሳሳት ለይቶ የሚገሉ ኃይሎች ሊኖሩ ይችላሉ በተመሳሳይ ሁኔታ ግን በኦሮሚያ ስም በኦሮሞ ነፃነት ግንባር መንግስት ሸኔ በምላቸው ኃይል የሚንቀሳቀሱ በጫካ ውስጥ የሚንቀሳቀሱ ኃይሎች ግድያም ሲፈጽሙ አንድን ብሔር ፈጽሞ አይደለም አንድን ብሔር ለይቶ አይደለም የሚገሉት ሁሉንም እንደሚገሉ ለዓላማቸው እንቅፋት የሆኑትን እንደሚገሉ እኔ መረጃ አለኝ እና የተፈናቀለው ሁሉ የተገደለው ሁሉ የተሰደደው ሁሉ አማራ ነው ብሎ በዚህ አይነት ሁኔታ መደምደሙ ከባድ ይመስለኛል እኔ እንደዛ ነው የምረዳው እስቲ አጠቃላይ አሁን ኢትዮጵያ ከገባችበት ችግር መፍትሄ ሊሆን ይችላል የሚሉት የመፍትሄ አቅጣጫ ምናልባት አሁን ቅድም አሁን እየተማርኩ ያለሁት ትምህርት የሚሉትም ከዚህ ጋር ተያያዥነት አለው ምንድን ነው ማድረግ ያለብን እንዴት ነው ከእንደዚህ አይነት ችግርስ ልንወጣ የምንችለው እንደው አጠር ያለ ነገር እኔ እንደውም አሁን ቅድም ባነሳሁት በትምህርቱ ዙሪያ አንድ ቴሴ ሲጽፍ የደረስኩበት ኮንክሉዥን ምንድን ነው ወሎ አካባቢ ግጭቶች ነበሩ ራያ አካባቢ ግጭቶች ነበሩ አሁን ዌስተርን ትግራይ የሚባለው አካባቢ አሁን የገባኛል ጥያቄ የምነሳባቸው አካባቢዎች ላይ ጥያቄዎች ነበሩ ይሄ ኃይል እንደገና ከቤኒሻንጉል ጉሙዝ ጋርም ግጭት ነበረው ከኦሮሚያ ጋር ግጭት ነበር አሁን በምዕራብ በምስራቅ ወለጉ በምስራቅ ሸዋ ወረራዎች ጦርነቶች ግጭቶች ይነሳሉ እና ይሄ የሚያሳየው የፌዴራል ኢትዮጵያ ፌዴራል ስቴት ብትሆንም በዚህ በፌዴራል ስሙ ላይ እምነት የሌላቸው ኃይሎች ፌዴራል ስቴት ነገ ሊፈርስ ይችላል እንደው መለያየት የሚመጣ ከሆነ እኔ ሰፊ አገር ሊኖረኝ ይገባል በሚል ቅኝት ሌሎች አካባቢዎችን ለመውረር የሚንቀሳቀሱ ኃይሎች ያሉ ይመስለኛል ምክንያቱም ክልሎች ኦልሬዲ ዲማርኬት ሆነዋል አንድ ክልል ውስጥ አንድ ሰው ቤኒሻንጉል ጋምቤላ ምኑር ኦሮሚያ ውስጥም ደቡብም አማራ ክልልም ምኑር ይሄ ሰው ያለ ኢትዮጵያ ውስጥ ነው የኢትዮጵያ አካል ነው አይ ይሄ ቦታ መካለል አለበት ብሎ ጦርነት ሆነ የምትፈርስ ከሆነ እኔ ሰፊ ግዛት ያስፈልገኛል አገር ለመመስረት በቂ የሆኑ ክረሟላት አለብኝ በሚል ቅኝት የሚንቀሳቀስ ኃይል እንዳለ ያሳያል ስለዚህ መንግስት እቺ አገር የጋራችን እንደሆነች ህዝቡ ሁሉ በዚህ ደረጃ አቋም እንዲይዝ ማወያየት ዶክመንት ማዘጋጀት ማወያየት እስከታች ወርዶ እስከላይ ድረስ ህዝቦችን በማወያየት ጽንፈኛ ኃይሉን ማገል አለበት ካልሆነ አመራሩ ጋር ብቻ በሚደረግ ውይይት ይሄ አመራር እስከታች ግን አወያይቶ ይህን መፍትሄ ያመጣል ብሎ በመንግስት ደረጃ ከመጠበቅ ራሱን የቻለ ስትራክቸር ተቀይሶ ህዝቦች ተወያይተው እዚህ ደርሰናል የነገታችን ምን ይሆናል እንዴት ነው የሚወሰነው ግጭቶች እንዴት ይቀረፋሉ እንዴት ይወገዳል ወይንም እንዴት ብቻል እንደው አሁን የኑሮ ውድነቱ እንዴት ይቀረፋል በሙሉ አቅጣጫዎች ሁሉ ህዝቡ ማወያየት አለበት የኑሮ ውድነቱ እንኳን ኢቭን በትል ኢትዮጵያ ውስጥ ብዙ ከኑሮ ውድነት ጋር የሚያያዙ እዚህ በራሽያና በዩክሬን ያለው ጦርነት አንድ ነገር የኮሮና የሁሉ የተለያዩ ነገሮች ድምር ውጤት ቢሆንም ኢትዮጵያ ውስጥ ያለው ኢንፍሌሽን የኑሮ ውድነት ፌክ ነው አንዳንዴ ሲታየው ምክንያቱም ምንድነው ለምሳሌ ስንዴ ቢቀንስ የዳቦ ዋጋ አይቀንስም ከብት ሲቀንስ ስጋ አይቀንስም አንድ ዋጋውን የጨመረ ነጋዴ ይሄ ረክሷል ብሎ ዋጋውን አይቀንስም ይሄን የሚቆጣጠር ኃይልም የለም ስለዚህ ብዙ ነገሮችን ለማስተካከል መንግስት ከህዝብ ጋር ቀጥተኛ ውይይት ማካሄድ አለበት ብዬ አምናለሁ እሺ አመሰግናለሁ አቶ አብዱልቃድር ምናልባት እኔ ያልጠቀስኩት መነሳት አለበት ብሎ የሚያስቡት ወይንም መልእክት አለኝ ብሎ የሚሉት ከሆነ እድል ስጦት እኔ ካነሳናቸው ነጥቦች የተለየ ነጥብ የለኝም አንድ ነጥብ አሁንም መልሼ መናገር የሚፈልገው በተለይ ዶክተር አብይ ይሄን ነገር ለማምራት ብዙ መስዋዕትነት ከፍሏል ከአመራሩ ጋር እንደ ፓርቲ ብዙ ታግሏል ብዙ ነገር አድርጓል
نجركن إيه اللي فاتوله إيه اللي فاتوله هاي يا تطا يا الله هاي لراسو أمرارنا فلذي منجز يراسون أمرار يبولوتيكا فارتيون أمرار بدم مدرات هالبس إزيا كبابيلا كفتن يا رمجة خالتا وصدرنا مستكاكايا خالتا درجة أغريتون ولا ليلا أداك الوجدو تلميشلو بطلة بيان داندو كقبل جمرو بس كفدرال منجز تدرس يالو مسابيتوش ማስተካከላው ስትራክቸሩን በደም ማስተካከል አለበት ስትራክቸር ካልተስተካከለው ለምሳሌ በሁሉ ቦታ በሁሉ ለትንሹም ለትልቁም የምናየው ዶክተር አብይ ነው በሚዲያ በሁሉ ነገር የሚታየው ምን ይሰራሉ ምንድነው ስራቸው ስለዚህ የየራሱን ሐላፊነት መወጣት አለበት ለዛ ሀገር ኮንትሪቢዩት የሚያደርግ በፖሊስ እነዚያ አሁን ሚኒስትር ባልሰው ካቢኔ የሚባሉ ሰዎች አመራር የሚባሉ ሰዎች የፖለቲካ ኃላፊነት የወሰዱና የፓርቲው አላማ የሚያራምዱ ሰዎች ናቸው ፓርቲው ያንድ ሰው አይደለም የሁለት የሶስት ሰው የቡድ ያንድ የሁለት ሶስት አራት ሰው አይደለም የፓርቲው አባላት በሙሉ ነው እነዚህ የፓርቲ አባላት ግዳጃቸው መወጣት አለባቸው ኃላፊነታቸው በተገቢ መወጣት አለባቸው መንግስት ደግሞ ማንነታቸውንም ብቃታቸውንም ለመለየት እነሱን ወደ ተለያዩ ስራዎች በማስተማራት ብቃታቸውን መፈተሽ አለበት ብቃታቸው ሳይፈተሽ ወደ አመራርነት ተመጣጥቶ ተሰክስጎ እዛ ብቻ ነገር እያቦኩ የምኖሩ አመራሮች ስላሉ መንግስት እንደዚህ በደም ማጥራት አለበት ለብነቱም የሚጠራው በዚህ አቅጣጫ ነው ብያምናለሁ እሺ አቶ አብዱል ቃድር ማሜ ጥሪያችንን አድርጎ ከኛ ጋር ሰፋ ያለ ውይይት ስለደረጉ በራሴና በሰዓት ነጻ የህዝብ ሚዲያ ከልብ አመሰግናለሁ እኔም አመሰግናለሁ እሺ አድማጭ ተመልካቾቻችን ለዛሬው ያዘጋጀነው እሳት ለታይ ዝግጅት በዚህ ላይ ተጠናቀዋል ስለ አዳመጣችሁን ስለ ተከታተላችሁን ከልብ እናመሰግናለን።